ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጥላቶች ላይ ተከፈተ። በማዳንህ ደስ ብሎኛል፣ እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አንደኛ ሳሙኤል ምዕራፍ 2 ቁጥር 1 እስከ 3። በጌታ የተወደዳችሁ የዘውትር አድማጮቻችን እንደምን አደራችሁ? እንደምን ሰነበታችሁ? ይህ ከዓለም አቀፍ አድቬንቲስት ሬዲዮ እየተዘጋጀ ወደ እናንተ የሚቀርበው በሳምንት አንድ ጊዜ የሚቀርበው የውዳሴ የመዝሙር ክፍለ ጊዜያችን ነው። አድማጮቻችን ዛሬ በሚኖረን ቆይታ መልካም የሆነ በረከት እንደምታገኙ ተስፋ እያደረግን አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትዘልቁ ከወዲሁ ስንጋብዝ በጌታ ፍቅር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ በሚኖረን ቆይታ ልዩ ልዩ ዝማሪዎችን ይዘንላችሁ ቀርበናል። ዛሬ ይዘንላችሁ የመጣናቸው ዝማሪዎች የሚያጠነጥኑት በምስጋና ላይ ይሆናል። እግዚአብሔርን ልናመሰግንበት የሚገባ እጅግ በጣም ብዙ ነገር በዙሪያችን ይገኛል። ስለዚህ ዛሬ እግዚአብሔርን በምስጋና በዝማሬ ልናመሰግነው ወደድንና የምስጋና መዝሙሮችን መራርጠን ይዘንላችሁ ቀርበናል። አድማጮቻችን እስከ ፕሮግራማችን ፍጻሜ ድረስ አሁንም በድጋሜ አብራችሁ እንድትቆዩ ጋብዛችኋለን። ምናልባት በሚኖረን ቆይታ አስተያየት ወይም ጥያቄ ቢኖራችሁ አድራሻችንን እናስታውሳችሁ። የስልክ መስመራችን 011551199 የውስጥ መስመር 242 ላይ ብትደውሉ ልናስተናግዳችሁ ዝግጁ ነን። እንዲሁም በአጭር የጽሑፍ መልእክት ልታደርሱ ለምትፈልጉ ደግሞ 0931670027 ላይ ብትደውሉ ልናስተናግዳችሁ ዝግጁ ነን። አድማጮቻችን ዛሬ ወደ ያዝናቸው ዝማሬዎች ስናልፍ በቅድሚያ ሁለት ዝማሬዎችን ወደ እናንተ እናደርሳለን። የመጀመሪያውን እግዚአብሔር ይያለ ለምን እፈራለሁ ይያለ አገኘው ሂደግ የዘመረውን ዝማሬ ወደ እናንተ እናደርሳለን። እሱም በማስከተል ደግሞ ዳግማዊ ጥላሁን ያለፈ ያለፈው ኢየሱስ ባንተ ነው እያለ የሚዘምረው ዝማሬ ደግሞ ይዘላችሁ እንቀርባለን። በዝማሬዎቹ እንደምትባረኩ ተስፋ ያደረግን ሁለቱን መዝሙሮች በተከታታይ ወደ እናንተ አድርሰን እንመለሳለን። መልካም የበረከት ጊዜ።
በጌታ የተወደዳችሁ በዝማሪዎቹ እንደተባረካችሁ ተስፋ እናደርጋለን። ከዚህ በማስከተል ደግሞ አሁንም ሁለት ዝማሪዎችን ወደ እናንተ ይዘን እንቀርባለን። በመጀመሪያ ድሮ ገና ከመሐፀን እያለ ዳዊት ጌታቸው የሚዘምረውን ዝማሬ ወደ እናንተ ስናደርስ፣ ከሱ በማስከተል ደግሞ ዝማሪ ጋሻው ተመስገን አስደናቂ ማህሪ ጌታ እያለ የሚዘምረውን ዝማሬ ወደ እናንተ እናደርሳለን። አሁንም አብራችሁ እንድትቆዩ በጌታ ፍቅር እንጠይቃለን። እነሆ መዝሙሮቹን። Rogana kamahizan salawana tebo basandar da yala yala tuvuda kunsala yanta ke maga that time man got to hate myself in me sin from and I again so so in it can be you sad sorry again love me I'm a man.
አስደናቂ መሃሪ ጌታ ውዱ አዳኝ ወዳጄ ማንም ከቶ አላሰበም በጉ እንደም ያደን ኦ በጉ እንደም ያደን sabaki hoy manfasan nafakan taswasan sanjakan mangadu sitafa ዘላለማዊ አባት ሆይ ሳምነ ልጆችን ምትወድ ከነ ድክመታችን መጣ በዙፋን ወድቀን ኦ በዙፋን ስር ወድቀን Antan nude Yefos naza gamenchna Nefsin yem yareka Oh nefsin yem yareka Antan becha namaskar
በጌታ የተወደዳችሁ እስካሁን ድረስ አብራችሁን ስለዘለቃችሁ ጌታ ይባርካችሁ እንላለን። በነበረን ቆይታ እንደተባረካችሁ ተስፋ ያደረግን ለዛሬ ያለንን ቆይታ ወደ መቋጫው እናደርስ። ያንድ የመዝሙር ድሚያል ብቻ ይቀርናል። የዛሬን በዚህ ብንጨርስም ሳምንት እንደምንገናኝ ተስፋ ያደረግን አሁን አንድ ወደ አዘጋጀነው ዝማሬ እንመለሳለን። መድኃኒቴ እግዚአብሔር ነው ይህን ሁሉ ያደረገው እያለ የሚዘምረው ዝማሬ ወደ እናንተ እናደርሳለን። ይዛሬውን እንግዲህ በዚህ ወደ ፍጻሜ ስናመጣ ሳምንት እንደምንገናኝ ተስፋ ያደረግን ለታገኙን ለምትወዱ በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ላይ ብትደውሉ ለታገኙን ትችላላችሁ። እንዲሁም ደግሞ በአጭር የጽሑፍ መልእክት በ0931670027 ላይም ብትደውሉ ወይም ብትጽፉልን ልናናግራችሁ ልንቀበላችሁ ዝግጁ ነንና ጻፉልን ደውሉልን። በጽሑፍ ልታደርሱን ለምትሹ ደግሞ የመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 መሆኑን እናስታውሳችኋለን። በዝማሬው መልካም በረከት እንደምታገኙ ተስፋ ያደረግን የዛሬውን በዚህ ስንፈጽም ሳምንት እንደምንገናኝ ተስፋ ያደረግን ነው። የሳምንት ሰዎች በለን። መልካም ቀን። በሰላም ሁኑ። Let's not be in the sky.